በመጀመሪያ ቃላቶቹን ነፋሻቸው መንፋትሽ ሳይንስ ደግሞ የቃላቶቹ አነፋፍ ዘይቤሽ ሌሎችን እንዲነፋፋ ወይ እንዲነፋፉ የገፋፋ ስለዚህ ያው አትንፊያቸው ቃላቶቹ ሌላ ምንም ማለት መንፋት ብቻ ሆነብኛ እንዴ አሁን አቤት ምን ነፋው ነፋር ኮሜንት ላይ መዳናለም ይሁን እሺ Salam salam. No? Wait. Salam salam. Yetinye shalachwa. Wed yechanalachin subscriber. Salama. Wo tilik neger rasaw. Adam tun ba mask majemer allebet. Mkniyatum betam chis awara miyasnesu gudewch ni zani metano. Gudewchu serious nacho. Qesallaw awarallaw nantem mareg allebachu. Ezi ga andi so biyafno biyasil degmu hen record argo post biyareg aymelekatenum. አይመለከተንም ገደሙ ንጹናን ግን ደሞ እንዴ ልስክ ነው ይሄን ደሞ ጉፈገርቴን ካላሳየዋችሁ አይሆን እና ደሞ ዛሬ ለጣም ነግራችሁ ነገር አለ ማውራት ቃል ዛሬ በጣም ላላ አርጋችሁ ቃላቶች እንድትሱ ያማርኛ ግድፈት ያለበት ሰው ካጠበቀ ጉዱ ፈላ ጠብቆ ሊቀር ነው ግራሶ ወይ ቫዝሊን መጠበቅ አለበት ለመላላት እኔ ልነፋ ብትነፊ ባትነፊ መንፋት እንደነፋ በመንፋት ፋሻ ይነፋ ለመንፋት እንዲነፋፉ ስለዚህ ጠበቅ የሚያለውን ተ ላላ አርጋ አንብብ ወዳጂ ስለዚህ 10 ኮሜንቶችን ይዘን መተናል በዚህ ፕሮግራም እንደተለመደው የዛሬ ኮሜንታችን የሚያጠነጥነው ናቃት ቃና ተዋቂዋ ተመኑን በሺሻ ቤት የተለቀቀባት መገናኛ ብዙሃኑ በጣም ሲያነጋግር ሲያጨቃጭቅ አባራ ያስነሳ ጭስ ያስነሳ ብዙ ነገር በዚህ በክረምት እንዴት አባራ ይነሳል ልትሉ ትችላላችሁ የሚገርመው ፓርት በጭቃ አባራ ያስነሳ ነገር ነው የተነሳውና እንዴት አባራ ተነሳ የሚለውን ያው እንግዲህ አብረን እንከታተላለን ስለዚህ አብረን እንጀምራለን ማለት ነው ማስክ ያላረክሽው ልስተኛለሽ እንዴ እንስካባል ፍሳምት አላ እሺ ደናነሻ እሺ አራው ለባንደ ብለሽ ነው አስረኛ ኮሜንታችን ካሁን ጀምሮ ባንዳል ቴሌግራም ቻናሎች ላይ ዳናይ ቻወር ቤት ሆና የተቀረጸችው ለማየት ሊንኩን ይጫኑ የሚለው በሙሉ ልብ ጫናል ጫናል ሰውየው ብሎክ ኮሜንት አረጋ አንይ ምለ ሻወር ቤት ሚለውን ስታስብ ሻወር ቤት አብራ ልገባ ነው ጊቭ ሳምና ነው ወይስ ላይፍ ቦይ ኦኬ ዘጠነኛ ኮሜንት ቀደም ያልኳችሁ እንዳትረሱ እዚጋ ላላ ማረጉን አብረን አንይም ላላ አርጊው ስለማወሮ ብትነፊ ባትነፊ ሺሻ ቤት ከገባሽ ያው ነው እንደነፋሽ የሚቆጠረው ነው ማለት የኔት ምን ነው በመንፋት PhD እንሰርቻለሁ አልሽ እ PhD ምንሆነልሽ ይችላል ማስተር በመንፋት ነው ያልኩት ማለፊ ወይ ሳክሶፎን እንደምንሽላል አላቅ በመጀመሪያ ቃላቶቹን ነፋሻቸው መንፋትሽ ሳይንስ ደግሞ የቃላቶቹ አነፋፍ ዘይቤሽ ሌሎችን እንዲነፋፋ ወይ እንዲነፋፉ የገፋፋ ስለዚህ ያው አትንፊያቸው ቃላቶቹ ሌላ ምንም ማለት ለምሳሌ እርሾ ምንፋል ዳቦ ነው ስለዚህ አትንፊያቸው ቃላቶቹ ስምንተኛ ኮመንት ተይ ልብን ሰብረሽዋል ምን መንፋት ብቻ ያጨሹ ጭስ ሳምባይ በሽተኛ አርጎታ ወዳጄ ያንተ ሳምባ ሰው ሰራሽ ነው እንዴ አይቴል ወይ ቴክኖ ነው እንዴ በቪዲዮ በተነፋጭ ሳይንት ልብ የሚሰበረው የቤቴ ከሰል ጭስ በዚህ አይነት ምን ሊያደርገው ነው ዱቄት አርጎታል ማለት ዱቄት በያለሳደ ዱቄት ዳቦ መጋገሪያ አቤት ጋግሩ ጥሩ ነው ስንዴ ነው የነፋችሁ እንኳን ልብ አልሰበረ ያው የተዝናና መንፋት ብቻ ሆነብኛ እንዴ ሰባት ማነፋሻለሽ ታዲያ ጮክ ብራ ነው ይልሽ ኮሜንት በርግጠኝነት ጆሮዬ ላይ እየቃጨን ነው ማነፋሻለሽ ታዲያ ሺሻ ቤት ተነፋሽ እንዲያን ነው አረ ደግም ያነባው ማነፋሻለሽ ታዲያ ሺሻ ቤት ተነፋሽ እንዲያን ነው ደገምኩት ይሄ ነገር ተነፋብሽ ነው እንጂ ያን ነው ብለን እናስተካክሉ ግድ የላችሁ አይ ዳናይት የቻልሹ መከራ አይ ዳናይት ስድስተኛ አንቺ አትነፋሽም ግን ስታስነፋ ይቻለው ምን ይሆን ያስነፋችሁ ለዚህ ኮሜንት
ምላሽ የተሰጠሽ ሌላ ሴት አለሽ ማሬ እዛ ቦታ ራሱ ድምጧ እንደሷራው ማሬ እዛ ቦታ ራሱ መገኘት ከማጨስ አይተናነስ አለች ስለዚህ እዚ ኮመንት ላይ ሁለት ነገሮች አግኝተናል ማለት ነው አንድ የነጹህ ልብና አንድ ደግሞ ተቃራኒ ስለዚህ እነዚህ ሰዎች ማጋደል ሳይሆን እንዴት ነው እናስታርቃቸው ነው ያው ዳንዬ ደግሞ በዚህ ተካንችነሽ ካሉሽ እነዛ ሰው ሰራይ ጸጉሮችሽ እነዛ እንደዛ ከመትነሰነሻቸው ሰላም ሰላም ከመትይባቸው በተን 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 በታርግ አፋቸው ማለት ነው እስከሚቀጥለው መንፋት ድረስ ይደብቃል አይ መንፋት አረ በእናታችሁ ከመንፋት ገላግሉ መንፋት መንፋት ምንድነው አረ በስማ አምስተኛ ኮመንት ተሰሙኛላችሁ እሷን ማሰር ትችላላችሁ ዲምፕሏን ግን እንዳታስሩት የመኖር የሚስጥር እኮ እሱ ነው የዚህ ሰውዬ ኮመንት በጣም አባስደንጋጭ ነው አስቡት እንግዲህ የመኖሩ ሚስጥር ዲምፕል ከሆነ ባለቤቱ ወይም የተዳራጋሩ እና እኔም ደግሞ ግን ከሱ ጋር የሚያገናኘን አንድ ነገር አለ ምን መሰላችሁ እንኳን ዲምፕሏ ታስሮ ሳይታሰርም እኔ እንዲወደዋለሁና ቢታሰር ደግሞ ምን ብያሰብኩ መሰላችሁ አንድ ያቋቋም ኮሚቴ ያለና የዳዲ አና ይላል የዳዲ ነአ ምንድነው ምን ሆናችሁ ነው እናንተ ደግሞ አዚ ምድርላላችሁ የዳዲ ነአ ማለት የዳና ቤት ዲምፕል ነጻ አውጪ ግንባር ማለት ነው ይሄን መስርች ጫካ ገባለሁ ምንም ይከተልኝ ይከተልኝ ዲምፕሏ ለምትወዱላ እሺ አራተኛ ኮሜንታችን ናፍተውብኝ ጦስኩኝ እንጂ ከሰላ መጣ ሄጄ ነው ብላት ዶት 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 ኮሜንቱ ነው እንግዲህ ወይ ጉድ እናቷን ከሰልታ መጣ ይላል እንጂ እኮ ሺሻ ባለበት ዞራ ማጥፋቸው ናት እኮ እሱ አው በምን እርግጠኛው ነው ስላየን እሺ ሶስተኛው ኮሜንት እስካሁን ካሉት ትንሽ አስተማሪ ነገር ነው የሰው ልጅ ፍጹም አይደለም ይሳሳታል ዳናይት ለወጣቶች አሪያ የምትሆን ነበረች የሰው ልጅ ሆኖ ስህተት የማይሰራ የለም እሷም ተሳሳተች ከዚህ ድርጊቷ ትማርበታለች ብለን እናስባለን ይላል ወንድሜ ትልቅ ሰው ነህ ትልቅ ምክር ነው እውነት ነው ሰው ናት ተሳስተታለች የነገ ቀን ዛሬ ይደገምም ስለዚህ ዛሬ ቅዳሜ ነው ነገ እሁድ ነው የዛኛው ሳምንት መጠበቅ አለብን እንጂ ሁለቱን ቀናት በፍጹም ያገናኛቸው ነገር የለምና እንዳንተ አይነት መካሮችን ያብዛልን ጥሩ ኮሜንት ነው እናመሰግናለን ሁለተኛው ኮሜንታችን ምን ይላል መሰላችሁ በጣም ልጁ ተነክቷል በዚህ ድርጊቷና ምን አለ መሰላችሁ እኔ ልነፋል ሸቲ አደናበርሽ አይደል يعني ልነፋልሽ ነው ላላ አርጉት ቃሉ ይሄ ቢላላም ባይላላም ያው ነው መሰለኛ ልነፋልሽ ያው so መልካም ሰው ነህ አንተ ያው በዚህ ዘመን ራሱን አሳልፎ ለመነፋት የሚሰጠው ማንንም የለም ቀጥለበት እንዳንል እንግዲህ ናፊዎቹ ይኑሩ አይኑሩ አላቅም እግዚአብሔር ካንተ ጋር ምክንያቱም ኤን ሲሳሙ ብዙ ናፊዎች ሊመጡብ ይችላሉና በወንፊትም ይሁን ያበጥሩም ይችላሉ ካንተ ጋር ይሁን ያልከው አንደኛና የዛሬ የመጨረሻ ኮሜንታችን የሚሆነው አይ ሀበሻ ይላል እንግዲህ አንድ ምራቁን ዋጥ ያረገ ሰው ነው አይ ሀበሻ እንዲሆነ ቀረ በቃ ትችት ብቻ እሷ የትም ትግባ ቢያንስ ላይፏ የተስተካከለ ነው እያንዳንድሽ በክሬዲት ሜን ስታስተካኪ ትያለሽ አይደል እንዴ አፈር ብሉና ብሎ ቃል አጋኖ አለው ወደ አራት ቃል አጋኖ እንዳንተ አይነት ሰዎችን ያብዛልን ሺ ያርጋቸው ምክንያቱም በጎ ነገሮች ከተናገሩት አንደኛ የሚያደርገው ነገር ይሄ ነው የዚህ ፕሮግራም አላማ ዳናይትን ማጠልጠል እንደ ሌሎች ቻናሎች አሰረች ተዋረደች ከሰራ ለቀቀች ቤተሰብ አዋረዳት ከሀገር ወጣች የሚለውን ነገር አብሮ ለማራገብ አላማ ይዘን አይደለም እንደማንኛውም ጊዜ ለመዝናናትና ለመጮት ብቻ ለዛሬ አንድ ቦነስ ብዬ ያስፋት እንደ ቦነስ ተስፋፍ ሌላ ጊዜ አልጨምርላችሁ ቆጥባሽ ተጠቀሙ ምን ትላል ሴት ናት የመጀመሪያ ባሌ ቀጭን ከመሆኑ የተነሳ ፋስነጥስ ይወድቃል አንዱ ታዲያ የኔ አይነት ፕሮግራም ምን ቢላትሉ በቃ ዳኔ ተንፈው ባክ አረጋችሁ በመጨረሻም ይሄ ፕሮግራም ዋናው አላማው የሰላምና የፍቅር ጊዜ እንዲሆንና ዳናይትን ማናችንም እናጠፋለን እኔም ብሆን ዛሬ ለእናንተ ማውራውን ነገር ነገ ላልደግሞ እችላለሁና ቃላባይ ምላሱ መንታ ነው ምባል ሰው ልሆን እችላለሁና አምባይደርስ ማናችንም እንደ ሰውኛ አስተሳሰብ ብንለቀ ይሻላል እላለሁ በመጨረሻም የዚህ የዛሬው ቪዲዮአችን ላይ ሳልናገር ማለፍ መፈልገው ነገር ቢኖር እስካሁን ሰዓት ብዙ ነገሮች ተወርቷል ብዙ ነገሮች ሰምተናል ብዙ ነገሮች ተናፍሷል ግን ማናችንም ብንሆን ራሷ ዳናይት ቀርባ ወይም ወኪሉ አቀርቦ እስካሁን የተባለው ነገር
አሉታይም ሆነ አውንታዊ ነገሮች እስክንሰማ ድረስ በትግስ በመጣቀበክ የሙያ አጋራቾች አጋራችንን እንገልጻ ወይም አጋር ድርጅቶች አላልኩም ሰውዬ አዳምጠኝ አላክ ተጠንቀቅ ባክ የሚቀጥለው ፕሮግራም እስከምንገናኝ I promise you ታነ ፋሚሊ ፕሮግራም አይኖርም ከዚህ በኋላ ግን ወዳጆቼ አሁን ተነፋ ይንፉ ሚል የኮመንት ማለት እንዴት እንደሚዘንብብኝ ያያዩት ነው ደሞ ለምን ፋት ተፋ